በማህበረሰብ ደረጃ ያለውን ለሴቶች የሚሰጠውን አመለካከት በመቀየር ሴቶችን ወደ ውሳኔ ሰጭነት ደረጃ እንዲበቁ ማድረግ ይገባል ሲሉ የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ዴታ ሙን አህመድ ተናግረዋል። ሴቶች በስድስተኛው ሀገራዊ ምርጫ ንቁ ተሳትፎ ያደርጉ ዘንድ ባለድርሻ አካላት ሊሰሩ እንደሚገባም ተጠቁሟል። አንደኛ ምንድን ነው እንዳይመጡ የሚያደርጓቸው ችግሮች ተብሎ በጥናት የተለዩዋል። ሶሻል ካልቸራል ፕሮብሌም ነው፣ የኢኮኖሚ ችግራቸው፣ ተቋማዊ ላይ ያሉትን ችግሮች በደንብ በሴቶች ጋር ደግሞ ያሉትን የአመለካከት ችግሮች እንደሚችሉ ማሳየት እነዚህን ችግሮች በደንብ ከሰራን ሴቷ በራሷ የምትተማመን ነገር ለሀገሯ የምትበጅ ሴት ማምጣት እንችላለን። በመድረኩ በሴቶች የአመራር ውሳኔ ሰጭነት ዙሪያ የተካሄደ ሀገራዊ ግኝት የቀረበ ሲሆን ሴቶች በከፍተኛ በመካከለኛ እንዲሁም በዝቅተኛ የአመራር እርከን ያላቸውን የውክልና ቁጥር መጨመር እንደሚገባም ተጠቁሟል። አቅም ግንባታን ከመፍጠር የትምህርት እድልን ከመፍጠር የትምህርት እድል በአሁኑ ሰዓት ከአንደኛ ደረጃ ወደ ሁለተኛ ደረጃ ላይ ጥሩ ተሳትፎ እናያለን። ይሁን እንጂ በመጀመሪያ ደረጃ ዲግሪዎችና ዲፕሎማዎች ላይ ሴቶች ተሳትፎን በምናይበት ጊዜ አሁንም በጣም ዝቅተኛ ነው። በከፍተኛ ዲግሪዎች ላይ በማስተርስና በፒኤችዲ ደረጃ ደግሞ ስናይ ደግሞ እስከ ነጭራሹ ሜል ነው። ስለዚህ እነዚህ ነገሮች ባሉበት ሁኔታ ከነዚህ ጋር ተጨምሮ የአቅም ጉዳይም ተጨምሮ ደግሞ ባህላዊና ተቋማዊ ተጽዕኖች ተጨምሮበት ሴቶች ወደኋላ እንዲቀሩ አድርጓቸዋል። በአሁኑ ጊዜ የሴቶች ተሳትፎ በህዝብ ተወካዮች ምክር ቤት በህግ አውጪው የመንግስት መዋቅር 37.8% መድረሱን በመድረኩ የተገለጸ ሲሆን አሁንም ሴቶችን ማብቃትና መደገፍ እንደሚያስፈልግም ተመላክቷል። በተለይ የፖለቲካ ተሳትፎ ላይ መስራች የፖለቲካ ሴቶች ስናየው ቀደም ሲል በነበረው የፖለቲካ ፓርቲዎች ቁጥር ዝቅተኛ 19 ናቸው። ይሄንን ቁጥር ማሻሻል ያስፈልጋል የሚላለን። ከምንም በላይ ግን ሴቶችን የፖለቲካ ተሳትፎ ለማሳደግ ደግሞ የፖለቲካ ፓርቲዎች ወሳኝ ናቸው። ከተቃዋሚ ፓርቲዎች ጋር ምን ዝግጅት አድርጋቸዋል? ለሚቀጥለው ስድስተኛ ምርጫ ላይ ሴቶችን በእጩነት ለማቅረብ ምን አዘጋጅታቸዋል? ችግሮች እንዳሉ እናውቃለን። ችግሮች በጥናቱም ውስጥ ቀርበዋል። እነሱም ደግሞ መጫወት ያለባቸውን የራሳቸው ሚና ለማሳየት የታለመ ስብሰባ ነበር የዛሬ። የሴቶች የአመራር ሰጭነትና የፖለቲካ ተሳትፏቸው እንዲጎለበት የፖለቲካ ፓርቲዎች አሳታፊ የሆነ ስርዓት መዘርጋት እንዳለባቸውና መንግስት የፖለቲካ ምህዳሩን ማስፋት እንዳለበትም የሴት የፖለቲካ ፓርቲ አባላት ተናግረዋል። በተጨባጭ የምናያቸው ሀገራዊ ሁኔታዎች አሉ። እነዚህ ሁኔታዎች አጠቃላይ የሚያሳየው የሴቶች በውሳኔ ሰጭነት ቦታ ላይ ያላቸው ተሳትፎ በጣም ዝቅተኛ ነው። ስለዚህ ይህ ካለ የኢትዮጵያ ሕዝብ ካለው ቁጥር አኳያ የሴቶች ቁጥር ከ50% በላይን የሚይዝ ነው። ይህንን ሴቶች ሳንይዝ አገሪቷ የምትፈልገውን ልማት፣ ለውጥ፣ እድገት በሁሉም ቦታ ላይ ተሰሚነትን፣ ተደማጭነትን ማረጋገጥ አይቻልም። በጣም ቤስት ሮል ሞዴል ሊሆኑ የሚችሉ ሀገራችን ላይ በጥሩ ሁኔታ እየሰሩ ያሉ ሴቶች አሉ። ዓለም አቀፍ ላይ ባንሄድ እንኳን ማለት ነው እኛ ጋር ያሉትን እየተጠቀምን እነዛ ሴቶች የደረሱበትን እና የመጡበትን ሂደት እየነገርን ያንን ነገር እነሱ ጋርም የእነሱ ሴት ብቁ መሆን እንደምትችል እና እዚህ ጋራ እዚህ ከመሰረት የሆነ ነገር እየሰጠናት ሞራሊቲዋን እየጠበቅን ያላትን ፖቴንሻል እንድታወጣ የምንገፋፋት ከሆነ የተሻለ የሆነ ብቁ የሆነች እና አመራር ላይ ወጥታ የተሻለ ለነሱም ለማህበረሰቡም ጭምር ጥሩ ነገር ማምጣት የምትችል ሴት መኖሯን ማሳየት አለብን። ያሉ ፖለቲካ ፓርቲዎች ህገ ደንባቸው ላይ የሴቶች የፖለቲካ ተሳትፎ እንዲጨምር ከማድረግ አኳያ መስራት አለባቸው። ፕሮግራሞቻቸው ላይም የሴቶችን ተሳትፎ እንዲጨምር የማድረግ ሁኔታ ማካተት አለባቸው። በውይይቱ የህዝብ ተወካዮች ምክር ቤት አባላትን ጨምሮ የተለያዩ የፖለቲካ ፓርቲ አመራሮች፣ የኮክስ አባላት፣ የሲቪክ ማህበራት ተወካዮች ተሳታፊ ሆነዋል።